ያሁኑ ስራችን ደግሞ የሚሆነው ቅድም በተናገርነው መሰረት ለእያንዳንዱ ታስኮች or ሰብ ታስኮች ሪሶርሶችን መሰየም አሳይን ማድረግ ይሆናል። ስለዚህ ከመጀመሪያው እንነሳ። ለዚህኛው አርኪቴክቸራል ዲዛይን ካሉን ሪሶርሶች ውስጥ ማንን እንሰይምለት እንበል። ምን ማድረግ እንችላለን? አንዱ ይሄንን ከመረጥን በኋላ ወደ ታስክ ኢንፎርሜሽን እንሄድና ከዛ ሪሶርስስ የሚላለ ከዛ ውስጥ ሪሶርስ ኔም በሚለው በቀኝ በኩል መተን ክሊክ አድርገን እዚህ ጋር ባይ ዲፎልት ሱ ኤሌክትሪሻን ሞልቶታል። እኛ ግን የምንፈልገውን እንመርጣለን ካሉን ኦፕሽኖች ውስጥ። እዚህ ጋር ኦፕሽኖች ኦሬዲ ቅድም ከሞላናቸው ሪሶርሶች ኦሬዲ ኦፕሽኖች ገብቶልናል። ከዛ ውስጥ ለአርኪቴክቸራል ዲዛይን የሚያስፈልገን ማን ነው? አርኪቴክት። ከዛ ኦኬ። አሁን ለዚህ ሪሶርስ ለዚህ ታስክ or ሰብ ታስክ ሪሶርስ አሳይን አድርገናል። እሱን አሳይን ያደረግነውን ግን የቱ ጋር ማየት እንችላለን? እዚህ ጋር ይሄንን ድራግ በማድረግ ሌሎች ኮለሞችን ማየት ይቻላል። አንደኛው የሪሶርስ ኔም የሚል ኮለም ነው። ሪሶርስ ኔም በሚል ኮለም ስር ይሄው አርኪቴክት የሚለው አሳይን ተደርጓል። ያደረግነው ምንድነው? አርኪቴክቸራል ዲዛይን ክሊክ አድርገን ከዛ ታስክ ኢንፎርሜሽን ውስጥ ገባን። ከዛ ሪሶርስስ የሚል አለ ዲያሎግ ቦክሱ ውስጥ ሪሶርስ ኔም ውስጥ እዚህ ጋር ክሊክ ስናደርግ እነዚህ ኦፕሽኖች ቅድም ከሞላናቸው ሪሶርስ ውስጥ ከሊስቱ ውስጥ አንዱን መርጠን ሞላለን። this time it is architect or another option is ለዚህኛው ደግሞ እንሂድ። another option ሪሶርስ ምን አሳይን የምናደርግበት ይሄንን ክሊክ እናደርግና ለምሳሌ ለስትራክቸራል ዲዛይን ከዛ በኋላ እዚህ ጋር አሳይን ሪሶርስስ እንላለን። ከዛ የቅድሙ ሊስት መጣ። አሁን ለስትራክቸራል ዲዛይን ማን ነው ሪሶርሳችን ሊሆን የሚችለው? ያው ስትራክቸራል ኢንጂነር ነው። ስለዚህ ቅድም ከሞላነው ስትራክቸራል ኢንጂነር የሚለውን ሪሶርስ እንመርጥና ከዛ አሳይን እናደርጋለን። አሁንም ሪሶርስ ኔምስ በሚለው ውስጥ ስትራክቸራል ኢንጂነር የሚል ሞልቶልናል። ኦር ሌላኛው ሜተድ ደግሞ ለኤሌክትሮሜካኒካል ዲዛይን ለምሳሌ እንስጥ። ሌላኛው ሜተድ ምንድነው? እዚሁ ሪሶርስ ኔም የሚለው ኮለም ውስጥ በዚህኛው ቲዩ በምንፈልገው ታስክ ቲዩ ክሊክ እናደርግና ከዛ ኦፕሽኖች አሁንም እዚህ ውስጥ ማግኘት እንችላለን። ከዛ እነዛ ሪሶርሶች መካከል አንዱን እንመርጣለን። እዚህ ላይ ኤሌክትሮሜካኒካል ዲዛይን ነው፣ ኤሌክትሪካል ኢንጂነር ያስፈልገናል። በተጨማሪ ደግሞ አሁንም ሜካኒካል ኢንጂነር ያስፈልገናል። ከዛ ጨረስን ማለት ነው። ሁለቱን ነገሮች ሰጠናቸው። ስለዚህ ሶስት ሜተዶችን አየን ማለት ነው። አንደኛው ታስኩን መርጠን ከዛ ታስክ ኢንፎርሜሽን ውስጥ ሪሶርስስ የሚል አለ። ከዛ ሪሶርስ ኔም ውስጥ ከመረጥነው ሊስት or ከሰራነው ሊስት ውስጥ መርጠን ለዛ ታስክ የሚገባውን ሪሶርስ እንሰጣለን። ሌላኛው ሜተድ ደግሞ አሁንም የምንፈልገውን ታስክ ክሊክ አድርገን አሳይን ሪሶርስ የምትለውን እንመርጥና ከዛ የምንፈልገውን ሪሶርስ ለዛ ታስክ አሳይን እናደርጋለን ማለት ነው። አንድ እዚህ ጋር በሪሶርሶች አንፃር የምናየው ሌላ የምናስተውለው አንድ ነገር ይሄንን ነገር ባጠበው ባር ቻርታችን ላይ የምናየው ነገር ነው። በቀኙ ላይ በባሮቹ ላይ በቀኙ ላይ ሪሶርሳችንን ሰየመለን። ይሄንን እንዲኖር ከፈለግን
ባይ ዲፎልት እሱ ራሱ ኦሬዲ ሴት ስለተደረገ ነው። ይሄንን ግን ሴቲንግ ማስተካከል እንችላለን። ምንድነው የምናደርገው? ለምሳሌ የአርኪቴክቸራል ዲዛይን ላይ የለም ሪሶርስ የሚል በቀኝ። ስለዚህ እችን እንምረጣትና ሪሶርሱ ስሙ ልክ እንደዚህኞቹ እንዲኖር እናድርግ። ባሩን ደብል ክሊክ እናደርጋለን። ከዛ ባር ቴክስት የሚል አለ። ራይት በቀኙ በኩል ስለሆነ ራይት የሚለውን እንመርጥና ከዛ እዛ ላይ እንዲጽፍልን የምንፈልገው ማስተካከል ይቻላል ወይንም መምረጥ እንችላለን። በአሁኑ ኬዝ ሪሶርስ ኔም ስለሆነ አርኢ ስንል ሪሶርስ የሚል መምጣት አለበት። እነዛ ኮሽኖቹ ውስጥ ሪሶርስ ኔምስ የሚል እንመርጥና ኦኬ ብንል ቀጥታ የሰየም ነው ኦሬዲ እየሰጠነው አሳይን ያደረግንለት ሪሶርስ እዚህ ላይ መታየት ይችላል ማለት ነው። እንዳይታይ ከፈለግን ደግሞ እንደቀደሙ ደብል ክሊክ አድርገን ይሄን ነገር ማጥፋት እንችላለን። ከዛ ኦኬ ብንል ጠፋ ማለት ነው። ሌሎቹንም እንደዛው ፕሌየር ነው ማድረግ እንችላለን ወይ እንዲኖርና እንዳይኖር ማድረግ እንችላለን። አድቫንቴጅ እና ዲስአድቫንቴጅ አለው። እሱን ራሳችን ወስነን መንቀሳቀስ እንችላለን ወይንም ቻርታችንን መቆጣጠር እንችላለን ማለት ነው። ስለዚህ ስለ ሪሶርስ አሳያየም ኦር አሳይን እንዴት እንደምናደርግ ለእያንዳንዱ ታስክ አይተናል።